مليان ملي جالس كذا مرة كم بها لاقين سرا من ناقين مسلا وديا بادن بنوا اني اندوم يمسلين يال جد تيالي كامباني استندك اترالين يراسا تيني بند مكينة ينورنا بكي اتيني مكينة يزن اندي اراكو مو باجي ያለምንጃ ፍቃድ ስታሽከረከር አንዱ ሲኖትራክ እንዳይወጣብሽ ጩባ ስታይ የስ መኪና መጣ። ዛሬ ይህን መኪና እኛ ነው የምናወርደው። ወይኔ እኛ ያደግነው አስተዳደጋውን አስተዳደግ ነው። አሁን ደውዳድ እኛን አሳደግኩኝ ይላል። በስመ አብ! እንደ ቴኒስ ኳስ እኮ መሬት ላይ ያንጠር ያንጠር እኮ ነው ያሳደገው። የእኔማ ጭንቅላት ስንት ነገር ችሏል እኮ። ዶሽ አድርጎ መሬት ላይ ውድቅ ብዬ ብድግ ካላል እኮ ልጁ አልመስለውም። ዳድማ እንደው አድርጌ በተበቀልኩ ትላለሁ አንዳንዴ። Wait, it's not over, but have you subscribed to my channel? Do it now. Please. Thank you. ተማሪዎች አሁን ፈተናችሁን መጀመር ትችላላችሁ። እንዴ አንድ እንኳን የማውቀው ጥያቄ የለም። ኧረ ተበላው! ወይኔ ይህ ሰውዬ ግን ያነበብኩትንና ያላነበብኩትን ቻፕተር እንዴት ነው የሚለየው? ድጋሚ የስ የሆነ ነገርማ ማድረግ አለብኝ። እንደ ምንድን ነው ቲቸር ያሟል? ስኳር አለበት፣ ደም ብዛት፣ ደም ማነሰት፣ ደም ግፊት ሁሉ አለበት። ቶሎ ወደ ሆስፒታል ይዘውድ ጊቪለት አንብበን እንፈተናለን። እናንተ ኑ አሁን ወደ ፈተና ክላስ ገቡ።